ነገ ይመረቃለውና በተሰብ አይመጣ እና እኔ እዚህ ፕሮግራም ላደርጋስ ሰላም እንዲናችሁ ውድ ተመልካቾቻችን ነገ ይመረቃለውና የሆነ ቪዲዮ ልሰራ ነው የሰዎችን መልካምነት ለማየት ነው እና ለኔ አበባ ግዙልኝ ፋሚሊዬም አይመጣም ወይ እዚህ ጋር እናንተ ጋር ዝግጅት ላዘጋ ከኔ ጋር ግዚ ያሳልፉ ብዬ ጠይቃለሁ እነሱ ምን አይነት ምላሽ እንደምሰጡ አብረን የምናየው ይሆናል ለቻናሉ አዲስ ሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ እወዳችኋለሁ ሰላም ነው እንዴት ናችሁ አለ ሰሙ ነገ ይመረቃለውና ነገ ቤተሰብ አይመጣም ብዬ እና ለኔ አበባ ገዙ አዋታችሁ አበባ ገሳችሁ አሰጡን ቤተሰብ አይመጣም ሰማችሁ አው ግን እናንተ ትሻላላችሁ ብዬ ነው ከሌሎች አሁን እያያችሁ ነው አይሰጥም እ እሺ ነገ ይመጣል አንተ ባንሰጥህ ራሱ ምር ምላሳችን መመረቅ ራሱ አንተ አንድ አበባ እ እንሰጣለን እሺ አንተ ተመርቀህ ስራ ተሰራ ነገ ለኛ ጀርባችን አው ልክ ነው አው ገንዘብ ባይኖረኝ ባጠ እሺ እሱም ብረቃ ፈልጋ ነው ይመረቁኝ አትመርቁኝ አሁን ተባረክ ልጅ አሜን ሰው የደረሰበት ስለደረስክ ጌታ የተመሰገነ ይሁን አሜን አሁን ደግሞ ምረቃ ላይ ነህ አይደለ ነገ ደግሞ ስራ ይዘህ ደሞ ስትበላ እኛን ስትረዳን ያንን እናስተውሳለን አሜን እኔ ደግሞ ረዳጨው ረዳናል እንደምትረዳን ደግሞ አውቄ ነው ተናገርኩት እሺ አዎ ዛሬ አበባ የነገ ፍሬ እንድትሆንልን እንመኛለን እሺ አመሰግናለሁ አዎ በጣም ነው አመሰግናለሁ እሺ እዚህ የዞርኩ የጠየቅኩኝ አሁን ነገ አንተ በዚህ የኛ 10 ሰዓት አናት እዚህ ነኝ 10 ሰዓት አናት አዎ እሺ 9 ሰዓት ነው የኛ እዚህ ነኝ እሺ አዋተን አንተ አበባው ስንት እንደሆነ አንተ ጋር ደን እንገዛለ ያለ አክመኛ አዋተን እሺ በጣም አመሰግናለሁ አንተን ጌታ አምላክ ጊዜ ቅዱስ ገብርኤል ደረጃ አድርግ እንጂ ያው ሁሉም ያለ ነገር ነው እኛም ጎዳናን እሺ ዳን ለቅመን የሚኖረው ሰው ነኝ እሺ ግን ካንተ ጋራ እግዚአብሔር ደግሞ ሌላ አላማ እሱ ራሱ ከፈጠረ የእኛም ነገ ደግሞ አይረሳም እሺ ደስ ስለሆነ እኛ አዋተን እንሰጣለን እሺ አመሰግናለሁ አዎ ዘጠኝ ሰዓት ነው መልካም ቀን እሺ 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 ሰላም ነው እንዴት ናችሁ? ሰላም ነው? አለን ነገ ይመረቃለውና በተሰብ አይመጣ እና እኔ እዚህ ፕሮግራም ላደርጋስ እንደ ነበር እ? እርሱ ጋር መጥቼ እዚህ ቦታ ጊዜ ባሳልፍ እዚህ ትሆናላችሁ? እና እኔ አበባ አገዙ? እንገዛለን እንኳን አንተ ለዚህ አበቃት እንጂ እንገዛለን ችግር የለውም እሺ ነገ ይመጣል ችግር የለውም እሺ በጣም ነው ማመሰግነው እሺ ከሰዓት አካባቢ ችግር የለውም እንገዛለን እሺ እሺ እንኳን ደስ ያለ ነገ ምርቃይ ነውና ቤተሰብ አይመጣምና እና እኔ አበባ ነኝ እንገዛለን ችግር የለም አንተ እንኳን ደስ ያለ እንኳን ለዚህ አበቃ እሺ አሜን ነገ እንመጣለን ችግር የለም ና እሺ አመሰግናለሁ እሺ ቤተሰብ አይመጣም እና ነገ ለኔ አበባ ገዝታችሁ አሰጡ እንሰጣለን ነገ ገዝታችሁ ትሰጣላችሁ የት ንገናል የት ትመጣላችሁ የት ነው የምመጣው እዛ ሜን ግቢ ነው የምመረቀው እና እኔ ጋር መጣችሁ አትስመርቁኝ እናስመርቀው ትንሽ ብር ካለ አሰጡኝ ገና እየመጣችሁ ነው አልሸቀላችሁም ዛሬ እሺ በቃ ነገ ጠብቃችኋለሁ እሺ እሺ አመሰግናለሁ ኮንግራ እዚህ ድጋ አይ አንተ ኮንግራ ትለኝ ኮንግራ አንተ አዋተን አየር ካለ እኛ አይተን እሺ ነገ እዚህ ልምጣ አዎ አመሰግናለሁ
ትመጣላችሁ? የቱጋ ትጠብቀናለህ? እ? የቱጋ ትጠብቀናለህ? የቱጋ እዛ ግቢ በር አካባቢ ልጠብቃችሁ? ማጆጋ ብትጠብቀናለህ? ኦኬ፣ እዛ ማዳው አካባቢ ትመጣለህ? አዎ። ጎን ቆም ፊኛ ችግር ሁላችንም ተዋጥተን እ? እንመጣለን። አባይነሽ እግዚአብሔር በጣም ነው ማመሰግነው። እሺ። አረ እግዚአብሔርን ችግር የለም። እሺ በቃ ብዙ ቪዲዮ መስራት አልቻልኩም እና ቢዚ ስለሆንኩ ነው ብዙ ቪዲዮ አልሰራሁት። እና የሰዎችን ምላሽ ሰምታችሁታል። በጣም ጥሩ ጥሩ ሰዎች መንገድ ዳር ይገኛሉ። አቅም ያላችሁ የምትችሉት ብታነሱ። ይህን ማስተላለፍ ነው የሚፈልገው። ከቪዲዮ የሆነ ነገር እንዳገኛችሁ ተስፋ አድርጋለሁ። በድጋሚ ለቻናሉ አዲስ ሲሆናችሁ ሳብስክራይብ ማድረጋችሁ እንዳረሱ እና የምር አበባ ገዛሉ አይገዙም የሚለውን በቀጣይ ቪዲዮ ከቻልኩ ይዤ እመጣለሁ። ና ወዳጆች።